ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬም እንደተለመደው በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ወደ ደቡብ ክልል ወስዳችኋለሁ ቢላንዶ የተሰኘው የወላይታ የባህል ምግብ እንዴት ነው በኔ ኩሽና የሚሰራ የሚለው ነገር አብረን እናያለን አብራችሁኝ ነው ለቢላንዶ መስሪያ እንግዲህ የሚያስፈልገኝ ግብአት በቅደም ተከተል ብናይ በዋነኝነት አደንጓሬ ወይም ቦለቄ ያስፈልገናል እኔ እዚህ ጋር ጁርጉር አደንጓሬ አዘጋጅቻለሁ ማለት ነው ብዙ ጊዜ በቀይ ቦለቄ ነው የሚሰራው በመቀጠል ጎመን ቆጮ ኮረሪማ የነጭ አዝሙድ ጨው የቀይ ሽንኩርት ቃሪያና ዘይት ናቸው እንግዲህ ስራችንን ከመጀመራችን በፊት አንድ ሌሊት ወይም ደግሞ ቢያንስ ለ6 ሰዓት ያህል አደንጓሬያችንን ወይም ደግሞ ቦለቄያችንን መዘፍዘፍ ይጠበቅብናል ማለት ነው እሱ የሚያገለግለው ቀድሞ ቶሎ እንዲበስል ነው ማለት ነው እናንተ ቀይ ቦለቄ ማድረግ ትችላላችሁ እኔ በአጥቅራቢያ ያለው ይሄኛው ያደንጓሬ ዘር ጅጉርጉር ቦለቄ ወይም ደግሞ ጅጉር አደንጓሬን ያገኙት ማለት ነው ያው ሲዘፈዘፍ ለውጡ ይሄና ይሄ ነው ምንም ልዩነት የለውም ማለት ነው ይሄ ያልተዘፈዘፈ ነው ይሄ ተዘፈዘፈ ነው ከዛ ማደርገው የፈላ ውሃ ውስጥ እንደዚህ እጨምራለሁ መዘፍዘፉ የሚያገለግለው ያው ቶሎ እንዲበስል ነው በመቀጠል እንግዲህ ቦለቄያችን ሲበስል ከፈለጋችሁ እንደዚህ ገርደፍ አርጋችሁ ካልፈለጋችሁ ደግሞ እንደዚሁ እንደተቀነጠሰ ማለት ነው እንደዚህ እንጨምራለን ማለት ነው ከዛ ሽንኩርቴን እንዲጨምራለሁ ከዛ ቃሪያዬንም ፍሬው ማውጣት ትችላላችሁ እናንተ እኔ በደንብ ይሄ የሚያቃጥለው ስሜት እንዲኖር ብዬ ነው ፍሬውን ምተው ከዛ ጨውን ጨምራለሁ ነጭ አዝሙድ ኮረሪማን ጨምራለሁ ከዛ ዘይቴንም ጨምራለሁ እንግዲህ ቦለቄና ጎመኔ በዚህ መልኩ በስሎልኛል ማለት ነው ይሄው እንደምታዩት በጣም ትንሽ ውሃ ነው ያለው ይታይቷል አይደለ ቆጮን ለማብሰል ብቻ ነው ልክ እንደዚሁ እንዳለ ማለት ነው ሳቴን እንደዚህ ዝቅ አድርግና ምክንያቱም ቆጮዬን ልጨምር ነው አሁን ቆጮዬን እንደዚህ አድርጌ እላው ላይ እንደዚህ ያደርጋለሁ ማለት ነው በማንኪያ የሚዘጋናችሁ መጨመር ትችላላችሁ እናንተ እኔ እንደዚህ በደንብ ለማድረግ እንዲመቸኝ ነው ለመፈርፈር ማለት ነው ከላይ እንደ ቂጣ እንዲሆን ማለት ነው እንደ ሽክርክሪትም ሽክርክሪት አድርጋችሁ ማድረግ ትችላላችሁ አድበል ብላችሁ በትንሹ ማለት ነው እንደፈለጋችሁ መሆን ይችላል ከዛ እንደዚህ አድርግና እከድነዋለሁ በእንፋሎቱ እንግዲህ ቆጮዬን ማብሰል ይጠበቅብኛል ማለት ነው እኔ እንግዲህ አሁን በስሎልኛል ማለት ነው ወደ መጠናቀቁ ላይ ደርሷል አሁን በዚህ ሁኔታ እንዳለ
እሳቴን አጠፋለሁ። ተቻለ በሹካ ቀስ ብለን እንደዚህ ያደረግን ውስጡ ካለው ጋር እናገናኘዋለን ማለት ነው። እንለውሰዋለን ማለት ነው። ተቻለ እንግዲህ ዋናው ቁም ነገሩ ይታያችኋል። ከታች ምንም አይነት ውሃ የለውም ማለት ነው። ቀስ ብላችሁ ውሃው መጥናችሁ እንደ ሾርባ እንዳይሆንባችሁ ማለት ነው። ቆጮም በእንፋሎት ማብሰል አለባችሁ ማለት ነው። በቃ ትልቁ ሙያ የሚጠይቀው ነገር እዚህ ጋር ነው። ውሃውንና ቆጮን ጎመኑንና ቦለቄ ወይም አደንጓሬውን መመጠድ መቻል ማለት ነው። እኔ አሁን በጣም አይታችኋል ብረት ድስቱ በጣም እሳቱን አስተካክዬ መጥኜ ቀስ ስላደረኩት ማለት ነው እንትና አላለብኝም። እንደ ሾርባም ውሃ አልበዛብኝም። እኩል ሰዓት ሁሉ ነገር በስሎ ተጠናቀቀ ማለት ነው። ስለዚህ አሁን የምናደርገው ነገር ቢኖር እንደዚህ አድርጎ መለወስ። እሳቴን አጥፍቻለሁ። ታይቷል። ቦለቄው አልፈራረሰብኝም እንዳለ ነው። መብሰሉን ደግሞ እዚህ ጋር አሳያችሁ። ታይቷል እንዴት እንደበሰለ። በቃ ይሄንን መቆጣጠር መቻል ነው በቃ የቢላንዶ ትልቁ ሙያ። እንደውም በእንጨቱ ማንኪያ ይሻለኛል ማለት ነው። አሁን በቃ እንደዚህ ያደርጉ መለወስ። አሁን ደግሞ እንግዲህ ለገበታ እናቀርበዋለን ማለት ነው። ታችኋል። ሲያርገን በጣም ሳናበዛ ደንጓሬያችንን አሁን ደግሞ እንግዲህ ጎመን የገባበት ብለን ለማለት እዚህ ጋር አድርገን እናስቀምጣለን ማለት ነው። ቆንጆ ነው ብዬ አስባለሁ። ስለዚህ ቢላንዳችን እንግዲህ እንደዚህ ለምግብ ተዘጋጀ ማለት ነው፣ ለመበላት። አያችሁታል እንዴት እንደሚያምር። እንግዲህ ቆጮ አንዳንድ ጊዜ በባህሪው ደረቅ ስለሚል ከፈለጋችሁ ዘይታችሁን አንጥራችሁ ታረጋላችሁ ከላይ ማለት ነው። ካልፈለጋችሁ ደግሞ እንደኔ ንጹህ የወይራ ዘይት ካላችሁ በዚህ መልኩ ታረጋላችሁ። እዩት እንዴት እንደሚያምር አይታለ ፍርፍር ብሎ ጁት ዋው አደንጓሬው በጣም ነው የጣፍጣው። እውነቴን ነው የምላችሁ የመጨረሻ ከምላችሁ በላይ ያስደግማል። የመጨረሻ የሚጣፍጠው ሁላችሁም እንደምትችሉ ቢላንዶ ሰርታችሁ ቀመሱ። እኔ ምንም የምለው ነገር የለኝም። ክብር ለአያቶቻችን፣ ክብር ለእናቶቻችን ነው የምለው። እነሱ ናቸው እንግዲህ ይሄን የመሰለ ሙሉ ነገር የያዘ የተለያየ ነገር አንድ ላይ አቀናጅተው እውነት ለመናገር ጥበብን ነው የምናየው። እንግዲህ ቆጮ ለብቻው ተጋግሮ የሚበላ ምግብ ነው። ጎመን ለብቻው የሚሰራ ነው። ያን አቀናጅተው ደግሞ እሳታቸውን ቆጥበው ይሄን የመሰለ ለሰውነታችን በጣም ገንቢና ጥሩ የሆነ ባህላዊ ምግብ አዘጋጅተው እንግዲህ ቤተሰባቸውን መመገብ መቻል በጣም
ጥሩ ነገር ነው ማለት የሚደነቅ ነገር ነው። በወላይታ ማንንም ባልቴት ማንንም እናት ልጆቿ ሰርታ የምትሰጠው ምግብ ነው። እዛ ሄዳችሁ እንግዲህ ሳትበሉ አትመለሱም ማለት ነው። በነገራችን ላይ በሌላም አሰራር ይሰራል። ለጾም ያልሆነ ጊዜ በፍስክ ማለት ነው። ለብቻው ደግሞ ቆጮ ተነክሮ ቀዩን ቦለቄ ለብቻው ተቀቅሎ አብሮ ተለውሶ የሚሰራ ደግሞ ሌላ አለ። እሱን ደግሞ በሌላ ጊዜ አብረን የምናየው ይሆናል። ለዛሬ ግን ይሄ የጾማችን ቢላንዶ ከምላችሁ በላይ የሚጣፍጥ ነገር ነው። ስሩ፣ ሞክሩ፣ ብሉ ነው ሁሌ እንደምለው። እንግዲህ ይሄን ዛሬ ከቤተሰቦቼ ጋር አጣጥማለሁ ማለት ነው። ያደንጓሬው አፍ ውስጥ መሟሟት፣ የጎመኑ የቆጮ ደግሞ እህልነቱ እንካን የሌለው እንከን ልታወጡለት የማትችሉት ቆንጆ ምግብ ነው። በቃ ሁሉ ነገር ቋለ ሁሉ ነገር እኔ ሁሌ የምለው ነገር ነው። በቃ ኢትዮጵያ ውስጥ የሌለ ነገር የለም። ኢትዮጵያ ውስጥ በቃ ሀብታም ሀገር ነው። አውጥቶ መስራት መጠቀም ማክበር ነው ያቀተን። ስለዚህ ያወጣን አሁንም ጊዜው ገና አይደለም። እንጠቀምበት፣ እናክብር ባህላችንን፣ ምግባችንን፣ ወጋችንን እንላለው። እንግዲህ ዛሬ ምክሬ ነው፣ ጨዋታ ላብዛባችሁ። ለማንኛውም ቻናሌ አዲስ የሆናችሁ ቻናሌ ሰብስክራይብ በማድረግ የደወል ምልክቱን ደግሞ በመጫን ኦል የምትለዋን ጠቅ አርጋችሁ ሁሌ የምሰራው ቪዲዮ ለእናንተ እንዲደርስ አድርጉ። ሙያን ካደነቃችሁ ሼር ላይክ ማድረጋችሁን አትርሱ። ላለሁኝ ተረፈ በሌላ በቆንጆ የምግብ ስራ እስክንገናኝ ሰላም ሁኑልኝ። ባይ ባይ።